መንግስቱ በፌደራል ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ የአስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ማለት ከዛሬ ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ነው ማለት ነው። ተወካዮች ምክር ቤት ቀርቦ ለምክር ቤቱ ይሰርቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው። ስለዚህ አሁን በሚሰጠው ገለጻ አጠራ አርጌ የአዋጁን አላማ መሰረታዊ ሐሳብ እንዲሁም ይዘቶቹን ለማብራራት ሞክራለሁ። በቅድሚያ የአዋጁን አላማ በተመለከተ ሁላችንም እንደምንረዳው አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ህልውና ላይ፣ በሀገር ሉዓላዊነት ላይ፣ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የህግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችን በመተባበርና በመቀናጀት የተደና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ወደ ይዘቱ ገባል። ይህ የአስቸኳይ ጊዜ አዋጅ አንድ የሚያደርገው ነገር የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የአስቸኳይ ጊዜ አዋጁን አፈጻጸም በበላይነት የሚመራ የሚከታተል ተግባራዊ የሚያደርግ አስፈላጊ የሆኑ መመሪያዎችን የሚያወጣ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቁማል። የአስቸኳይ ጊዜ አዋጅ መምሪያ እዙ በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ይሆናል። ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ይሆናል። ይህ እዝ ምን አይነት አደረጃጀት እንደሚኖረው በአዋጁ መሰረት በጠቅላይ ሚኒስትሩ የሚወሰን ይሆናል። እንዲሁም አስፈላጊ የሆኑ የተለያዩ ግብረ ኃይሎችና ኮሚቴዎችን ሊያቋቁም እንደሚችል እዙ በአዋጁ ተቀምጧል። ስለዚህ አዋጁን የማስፈጸም አፈጻጸሙንም የመከታተል ኃላፊነት በዋነኝነት የተሰጠው ለዚህ እዝ ይሆናል። የዚህን እዝ ስልጣኖች የተሰጡትን ኃላፊነቶች መውሰድ የሚችላቸውን እርምጃዎች ደግሞ ቀጥዬ ለመግለጽ ሞክራለሁ። አንደኛ፣ ይህ እዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል የክልልም ሆነ የፌዴራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም ይህ እዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ ተግባራዊ ለማድረግ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት ጊዜያዊነት እንዲያስረክቡ ሊያዝ ይችላል። በተጨማሪም የአስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱ የሚሆን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪ ማንኛውም የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪ ይህ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ለማድረግ አዋጁ ተፈጻሚ በሚሆንበት ጊዜ ሁሉ ተይዞ እንዲቆይ ሊያደርግ ወይም በመደበኛው ህግ ተጠያቂ እንዲሆን ሊያደርግ ይችላል። እነዚህ ስልጣኖች ተሰጥተውታል። በተጨማሪ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ
መልክ የተረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት ህንጻ መጓጓዣ ግቢ ያለ መበርበሪያ ፈቃድ ሳይያስፈልገው መበርበር ማንኛውንም ሰው ማስቆም ማንነቱን መጠየቅ መፈተሽ በርበራ ማካሄድ በበርበራ የተገኘ መሳሪያም ካለ መውረስ ይችላል ያለ ፈቃድ የተገኘ መሳሪያ በተጨማሪ yes ለተወሰነ ጊዜ መንገዶችን አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል በተጨማሪ በየትኛውም የሀገሪቱ ክፍል የጸጥታ ስጋት በሚኖር የጸጥታ ችግር በሚኖርበት ጊዜ አስፈላጊ ይህንን ችግር ለመቅረፍ አስፈላጊ ሆኖ ሲያገኘው የአካባቢውን የአስተዳደር መዋቅር ማለትም የቀበሌ ወይም የወረዳ አመራር መዋቅርን በከፊል ሆነ በሙሉ ማገድ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል። በተጨማሪም በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጥረው የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው ያስተዳደር ወይም ያስተዳደር ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። በተመሳሳይ መልኩ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን ማንኛውንም የመገናኛ ብዙሃን ወይም ጋዜጠኛ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። ስለዚህ እነዚህ ከላይ የተዘረዘሩት የተገለጹት የአስቸኳይ ጊዜ አዋጅ መምሪያ እዙ መውሰድ የሚችላቸው የተለያዩ እርምጃዎች ናቸው። እነዚህን ተግባራዊ ለማድረግ አስፈላጊ ሆኖ ባገኘው ልክ እዙ መመሪያ የማውጣት ስልጣን ተሰጥቶታል። በመቀጠል ደግሞ ማብራራው በአስቸኳይ ጊዜ አዋጁ መሰረት በቀጥታ በአዋጁ የተከለከሉ ሌላ ተጨማሪ ውሳኔ ወይም መመሪያ ወይም ትዕዛዝ ሳይጠብቁ በብዛት በቀጥታ ተፈጻሚ ሊሆኑ የሚችሉ ክልከላዎችንና ግዴታዎችን ይሆናል። በመጀመሪያ የአስቸኳይ ጊዜ አዋጁን ወይም የአስቸኳይ ጊዜ አዋጅ መምሪያ እዙን እንቅስቃሴና ዓላማ የሚቃረን የሚቃወም ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ የሽብር ቡድኖችን የሚያበረታታ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። እንዲሁም የአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ ከፌደራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። እንዲሁም በከተሞች አካባቢ የነዋሪ መታወቂያ ወይም የነዋሪነት መታወቂያ ወይም መንጃ ፈቃድ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የሚያስ ግዴታ ተጥሏል። እነዚህን ወይም ከነዚህ ጋር ተመጣጣኝ የሆኑ መታወቂያ ሰነዶችን የሌሏቸው ዜጎች ይህንን አስመልክቶ እዙ በሚያወጣው መመሪያ በወጣ በ15 ቀን ጊዜ ውስጥ ወይም በሁለት ሳምንት ጊዜ ውስጥ በአቅራቢያቸው ከሚገኝ ቀበሌ ወይም
የወረዳ የጸጥታና አስተዳደር ጽፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል። ይህንን አስመልክቶ ጊዜያዊ መታወቂያ ለማግኘት ምዝገባ የሚካሄድበትን ስርዓት እና መሰል ጉዳዮችን አስመልክቶ ዘርዘር ያለ መመሪያ በቅርቡ ይወጣል። ይህ መመሪያ በወጣ በሁለት ሳምንት ጊዜ ውስጥ በመመሪያው መሰረት ጊዜያዊም ቢሆን የመታወቂያ ወረቀት የመያዝ ግዴታ ይኖራል ማለት ነው። በተጨማሪም ወሳኝ በሆኑ የምርት ወይም የአገልግሎት አሰጣጥ ዘርፎች ውስጥ ስራን ማስተጓጎል፣ ኢኮኖሚ አሻጥርን መፈጸም የተከለከለ ነው። እንዲሁም ይህ አሁን የምገልጸው ግዴታ በተለይ ተፈጻሚ የሚሆነው የጸጥታና የደህንነት መዋቅር ውስጥ የሚሰሩ ባልደረቦቻችን ላይ ይሆናል። ያልተገባ ጥቅምን ለማግኘት በማሰብ አላግባብ ስልጣንን መጠቀም፣ አላግባብ ዜጎችን ማንገላታት በዚህ አዋጅ የተከለከለ ነው። በዚህ አዋጅ የተከለከሉ ነገሮችን የተሳየው ይህንን መግለጫ ማብራሪያና እንዲሁም አዋጁ በድረ ገጻችን በማህበራዊ ሚዲያ ገጾቻችንም በእኛም ሆነ በመንግስት መገናኛ አገልግሎት ድረ ገጾችና የማህበራዊ ሚዲያ ገጾች ለህዝብ ይፋ የምናደርግ ይሆናል። ከዛሬ ምሽት ጀምሮ ማለት ነው።